ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት ነበር? የፋና ቀለማት ሌላው ቀለም የሆነው ሰዓት ላይ ነው የምንገኘው። በዚህ ሰዓት ሳምንታችሁ እንዴት አለፈ እንባባላለን። ባሳለፍነው ሳምንት በርካታ ማህበራዊ ኪነ ጥበባዊ ጉዳይ ከሀገር ውስጥም ከሀገር ውጭም ይከናወናሉ። ከነዛ ደግሞ የተወሰኑትን መራርጠን መልሰን ወደ እናንተ እናቀርባለን። አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ ስርዓተ ቀብር በቅድስተ ስላሴ ካቴድራል ቤተ ክርስቲያን ተፈጽሟል። የብፁዕነታቸው ስርዓተ ቀብር የቤተ ክርስቲያኗ ስርዓተ ቀኖኗ በሚያዘው መልኩ የተከናወነ ነበር። በቀብር ስነ ስርዓት ላይ የኢፌዴሪ ፕሬዚዳንት ሳህለ ወርቅ ዘውዴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ብፁዓን ሊቀነ ጳጳሳት አባቶች፣ የሌሎች ሀገራት ጳጳሳትና ህዝበ ክርስቲያኑ ተገኝተዋል። ስርዓተ ቀብራቸውም ከጥቂት ደቂቃዎች በፊት ተፈጽሟል። የካቲት 25 ቀን 2014 ዓ.ም ከዚህ ዓለም ድካም ያረፉት ብፁዕ ወቅዱስ አቡነ መርቆሬዎስ በ1980 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ፓትርያርክ ተብለው በመሾም ላለፉት 34 ዓመታት አባታዊ አገልግሎት ሰጥተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ የቤተ ክርስቲያኗ ትምህርት የሆኑትን አቋቋም፣ ድጓና ዝማሬ መዋእስት በላቀ ሁኔታ የተማሩ መሆናቸው የህይወት ታሪካቸው ይናገራል። ብፁዕነታቸው ባደረባቸው ህመም በሕክምና ሲረዱ ቆይተው በ84 ዓመታቸው ከዚህ ዓለም ድካም የካቲት 25 ቀን 2014 ዓ.ም አርፈዋል። በትናንትናው ዕለት ከመስቀል አደባባይ በተደረገው ሽኝትም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሽኝቱ ላይ በመገኘት ለቅዱስነታቸው ያላቸውን አባታዊ አክብሮትና ሀዘናቸውን ገልጸዋል። ዶክተር አብይም በአስቸጋሪ ወቅቶች ሁሉ በጸሎት የሚያግዙኝን አባቴን በማጣቴ ጥልቅ ሀዘን ተሰምቶኛል። ሆኖም ግን ይህን ዓለም ድል ነስተው ወደሚወዱት አባታቸው በመሄዳቸው ልንጽናና ይገባል ብለዋል። በቅዱስነታቸው የአስከሬን ስንብት ላይ የሁሉም ሃይማኖት ተቋማት ተወካዮችም ተገኝተው መልእክት አስተላልፈዋል። የሮሙ ሊቀ ጳጳስ አቡነ ፍራንቼስኮን መልእክተኛም መላው የዓለም ክርስቲያኖች ጥበብ በተሞሉት እረኛ ህልፈት የተሰማን ሀዘን ጥልቅ በመሆኑ ከጎናችሁ ሆነን አዝነናል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እህት አብያተ ክርስቲያናት ተወካዮች ከህንድ፣ አርመን፣ ሶሪያ፣ ግብጽና ኤርትራ በሽኝት ላይ መገኘታቸው ይታወቃል። የ2014 ሳፋሪኮም የቅድሚያ ለሴቶች 5 ኪሎ ሩጫ መነሻውና መድረሻውን በአትላስ ኢንተርናሽናል ሆቴል አድርጎ ለ19ኛ ጊዜ ዛሬ መጋቢት 4 ሩጫውን አካሂዷል። ሩጫውን አምባሳደር መሰረት ደፋርና አትሌት ኃይሌ ገብረስላሴ አስጀምረውታል። የዛሬው ሩጫ ከ10 ሺህ በላይ የጤና ሯጮች ተሳትፈውበታል። በዚህ ሩጫ ላይ የአካል ጉዳተኛ ሴቶች ዊልቸር ላይ ውድድር፣ 30 ተምሳሌት ሴቶች፣ የተለያዩ ሀገራት ሴት አምባሳደሮች፣ 20 የሶፊ ማልት አካል ብቃት ተወዳዳሪዎችን አሳትፏል። ሩጫው በተለያዩ ትዕይንቶች የደመቀና በርካታ ዲዛይኖችም የታዩበት ነበር። በተሻለ ዲዛይን የደመቁ ሯጮችም የተለየ ሽልማት ተሰጥቷቸዋል። በዚህ ውድድር አንደኛ ፋንታዬ በላይነህ፣ ሁለተኛ መቅደስ አበበ፣ ሶስተኛ ቃል ኪዳን ፋንቴ በመሆን አጠናቀዋል። በዘንድሮ ሩጫ ውድድር ለአንደኛ ለወጣችው 50 ሺህ ብር፣ ሁለተኛ 25 ሺህ እና ሶስተኛ 10 ሺህ ተሸላሚ ናቸው። የኢንተርኔት ደህንነት ለህፃናትና ለሴቶች የውድድሩ መሪ ቃል ነበር። ከጥቂት ደቂቃ በኋላ ስለዚህ ጉዳይ ጥንቅር ይኖረናል። አንጋፋው የሀገር ፍቅር ቲያትር ቤት በተለያዩ ክልል ከተሞች ቅርንጫፎች መስሪያ ቤት እንደነበረው ይታወቃል። ከነዚህም ውስጥ በአርባ ምንጭ ከተማ የነበረው ቅርንጫፍ አንዱ ነው። ቲያትር ቤቱም ወደ አርባ ምንጭ ተጉዞ ከአርባ ምንጭ ከተማ አስተዳደር ጋር ከሚመለከታቸው አካላት ጋር በፊት የነበረውን ቅርንጫፍ መልሰው ለመክፈት ድርድር የጀመሩት በዚህ ሳምንት ነበር። የባህል ልውውጥና በኪነ ጥበብ ዘርፉ አብረው መስራት የሚያስችል ስምምነትም ተደርጓል። ከዚህም በተጨማሪ በአርባ ምንጭ ዩኒቨርሲቲ የቲያትርና የሙዚቃ ትምህርት ቤት እንዲከፈት ውይይት አድርጓል። ከጋሞ አባቶች ጋር ስለ ጋሞ ባህል፣ የግጭት አፈታትና የመሳሰሉት የልምድ ልውውጦችም ተደርጓል። በዚህ የኪነ ጥበብ ስራዎች ትስስር ላይ ዶክተር ሂሩት ካሳው፣ ሰርጸፍሬ ስብሐትና የአርባ ምንጭ ከተማ ከንቲባና ከፍተኛ አመራሮች ተገኝተው ነበር።
የሴቶች እኩልነት ለነገ ብሩህ ተስፋ በሚል መሪ ቃል የካቲት 25 እስከ የካቲት 30 ዓለም አቀፍ የሴቶች ቀን ተከብሮ ውሏል። በዚህ ዓመትም 111ኛው ተከብሯል። ሰላም ኢትዮጵያን ከአጋሮቹ ጋር በመሆን የስርዓተ ጾታ ዘላቂ እኩልነትን ለማረጋገጥ ይህን ቀን በተለያዩ ሁነቶች አክብሯል። ከየካቲት 25 እስከ የካቲት 30 ድረስ የቆየው ይህ ንቅናቄ ለሴቶች እኩልነት ግንዛቤን ለማሳደግና የሴቶችን ስኬት ለማሳየት ያለመ ነበር ተብሏል። ሰላም ኢትዮጵያም አዲስ አበባን ጨምሮ በተለያዩ 9 ክልል ከተሞች የሰርከስ፣ ድራማ፣ ሙዚቃና ስነ ጽሁፍ ፕሮግራሞችን አቅርቧል። በገበያ ማዕከሎች፣ በመዝናኛ ስፍራዎች፣ በሆቴሎችና በባህል አዳራሾች የተከናወኑት እነዚህ ፕሮግራሞች የሴቶች እኩልነት ለነገ ብሩህ ተስፋ በሚል መሪ ቃል በሴቶች ቀርበዋል። ትርኢቶቹም በባህር ዳር፣ በጎንደር፣ በደሴ፣ በአዲስ አበባ ብሔራዊ ቲያትር ቤት፣ በአዳማ፣ በድሬዳዋ፣ በሐዋሳ፣ በአርባ ምንጭና በሐረር ከተሞች የቀረቡ ነበሩ። አምስተኛው ኦዳ አዋርድ የሽልማት መርሃ ግብር በአሳለፍነው ሳምንት በሸራተን አዲስ ሆቴል ተከብሯል። በመርሃ ግብሩ ከ60 በላይ የሚሆኑ የኪነ ጥበብ ባለሙያዎች በሙዚቃ፣ በፊልም፣ በስነ ጽሁፍ ስራዎች ታጭተው በ20 ዘርፎች ሽልማት ተዘጋጅቶላቸው ነበር። ከሽልማት ዘርፎች መካከል 8ቱ በሙዚቃ፣ 7ቱ በፊልምና 2ቱ በስነ ጽሁፍ የተሰጡ ናቸው። የህይወት ዘመን ተሸላሚዎች ኢብራሂም ሀጂ አሊ ከኦሮሞ ብሔረሰብ፣ የአፋሩ አሎ ያዩ በሩሌ የሲዳማው አዱኛ ድሞ ሆነዋል። በምርጥ የቪዲዮ ክሊፕ ሌንጮ ገመቹ፣ የአመቱ ምርጥ አርቲስት ገላና ጋሮምሳ፣ የአመቱ ምርጥ አልበም ሀጫሉ ሁንዴሳና ጁሬኛ ሽፈራው አሸንፈዋል። አዲስ ተስፋ የተጣለበት አርቲስት ደግሞ አዱኛ መንቴ ሆኗል። በአፋን ኦሮሞ ቋንቋ ብቻ ሲሰጥ የነበረው የኦዳ አዋርድ የእድሜ ዘመን ሽልማት በአምስተኛው ዙር አፋርኛና ሲዳመኛ ቋንቋዎችን በማካተት በሶስት ቋንቋዎች የእድሜ ዘመን ሽልማት ተሰጥቷል። ሽልማቱን በተመለከተ አጭር ጉዳይ ደግሞ ተመልከቱ። ከጠበቅነው በላይ ብዙ ሰው ነበረ የተገኘው እና ግማሹ የተጠበቀ ግማሹ ያልተጠበቀ አሸናፊዎችም የታዩበት ነው። በስተመጨረሻ ደግሞ እንዳየው የህይወት ዘመን ተሸላሚያችን የሆኑት ጋሽ ኢብራሂም አሊ ሀጂ እሳቸውም ቤተሰቦቻቸው የሚደገፉበት አጋጣሚም ተገኝቷል። ኦሮሚያ ካንቸር ውስጥ ከአዲስ አበባ ይልቅ በጣም ክፍለ ሀገር ውስጥ ብዙ ወጣቶች አሉ፣ በጣም ብዙ ታለንት ሊሆኑ እኔን አፕሮች ያደርጉኛል ብዙ ጊዜ እና እነሱን አሁን ለማበረታታት እና ኢንፋክት ደግሞ ይሄ ትንሽ ከዚህ ከፍ ሲል ደግሞ ወደ ውጭም ብሮድካስት ሲደረግና ከውጭም ያለ ኢንትረስት ሊስብ ስለሚችል በእውነት በጣም ጥሩ ጅማሮ ነው። የአርት ጥበብ እንክብካቤ ድጋፍ ይፈልጋል። ሁሉም ሙያ ማበረታቻ ይፈልጋል። ስለዚህ አሁን ኦዳ አዋርድ አርቲስቶችን ለመሸለም ለማበረታታት ይዞት የተነሳው ዓላማ በጣም ደስ የሚል ነው። የሕዝብን ባህል፣ ቋንቋ የማሳደግ፣ የማዝናናት፣ የማስተማር፣ የማነቃቃት ዓላማ ያለው ነው። በዚህ ስራ ላይ የተሰማራ ባለሙያ ደግሞ የሕዝብ ሀብት ነው። አርቲስት የሕዝብ ሀብት ነው። በዚህ ስራ ይሄ ስራ የበለጠ እንዲያድግ ሽልማት ማበረታቻ በጣም በጣም ጠቃሚ ነው። ዛሬ ለሽልማት መድረክ ላይ የወጡት 21 ተሸላሚዎች ናቸው። ከነዛ መካከል ወደ 3 የሚሆኑት የህይወት ዘመን ተሸላሚዎች ናቸው። ሌሎቹ በየዘርፉ ከመጽሐፍ፣ ከፊልም፣ ከሙዚቃ ተወዳድረው ያሸነፉ ናቸው። የዘንድሮ ዓመት በሸላሚም በተሸላሚም ትንሽ ከኦሮምኛ በኦሮምኛ ቋንቋ ከሚሰሩ ሰዎች ትንሽ ወጣ ያለን ይመስላል። ጋሽ ተስፋዬ አበበ ፋዘር ነበሩ እንዳያቸዋቸው። እነ ብርሃኑ ሽብሩ ትልቅ የፊልም ባለሙያ፣ የጉማ አዋርድ አዘጋጅ ዮናስ ብርሃነ መዋ፣ ማን ማን ልበል፣ በጣም ትልልቅ በአማርኛ ቋንቋም ስራቸው ስመገናና የሆኑ ሰዎች የተገኙበት ነበር። እነ ዘለቀ ገሰሰ፣ የመንግስት ባለስልጣናትም ከሚኒስትሮች ጀምሮ ብዙ ሰዎች የተገኙበት ነበረ እና ድባቡ በጣም ለየት ያለ ነበረ። አምና መታሰቢያነቱ ለአርቲስት ሀጫሉ ሁንዴሳ ስለነበር ድባቡ የሆነ ዝም ያለ ስሜት ነበረው። ዘንድሮ ከዛ ስሜት ትንሽ ፈቀቅ ያለ እና ደግሞ የኢትዮጵያዊነት ከለርንም ያየንበት ከሲዳማ የመጣውን ልኡካን ቡድን አይታችሁታል። በጣም ተውቦ
በባህሉ አምሮ ነበር የመጣው። ያፋሮቹም እንደዛው ሰው ተጨንቆ ተጠቦ በጣም አምሮ ነው የመጣው። በጣም ነው ደስ የሚለው። በሻይን ኢትዮጵያ ሚዲያ ፕሮሞሽን እና ኢቨንትስ ለመጀመሪያ ጊዜ የተዘጋጀው ኢትዮጵያዊት የተሰኘው ሽልማት በዚህ ሳምንት ነበር የተዘጋጀው። ይህ ሽልማት የሽልማቱ ስነ ስርዓቱ በሶስት ዘርፍ የተደረገ ነው። ተምሳሌት የሆኑ ጠንካራ ሴቶችን ከራሳቸው አልፈው ለማህበረሰቡ ብሎም ለሀገር የጠቀሙ ጉልህ ሚና የተጫወቱና ለትውልድ አርአያ የሆኑ ሴቶች ተመርጠው ሽልማት ተሰጥቷቸዋል። በንግድ ዘርፍ፣ በማህበራዊ ተሳትፎና በትምህርት ዘርፍ የተከፋፈሉ ሽልማቶች ናቸው። በትምህርት ዘርፍ ፕሮፌሰር ያለም ፀሐይ መኮንን በኢትዮጵያ የመጀመሪያ ፕሮፌሰርና ተመራማሪ ሽልማት አግኝተዋል። ወይዘሪት ፍሬህይወት ታምሩ የኢትዮጵያ ቴሌኮሙኒኬሽን ዋና ስራ አስፈጻሚ በንግድ ዘርፍ መሪነት ተሸልመዋል። ወይዘሮ ሙዳይ ምትኩ በሙዳይ በጎ አድራጎት ድርጅትና እስከ ዳርሸቱ በጦርነት ለተጎዱ 35 የመከላከያ አባላት በቤታቸው በመንከባከብ በማህበራዊ ተሳትፎ የተሸለሙ ሴቶች ናቸው። በዚህ ሀሳብ ላይ የፕሮግራሙ ዋና አዘጋጅ የሆኑት ወይዘሮ ሀና ሽፈራው ያሉትን ደግሞ ሰምተን እንመለስ። ኢትዮጵያዊት ሽልማት ብቻ አይደለም፣ ኢትዮጵያዊት ፕሮጀክት ነው በለቱ ላውንች የተደረገው እና በኢትዮጵያዊት ፕሮጀክት ውስጥ ብዙ መርሃ ግብሮች አሉ። እንዳየሽው አሁን ማክሰኞ ዕለት የተዘጋጀው የሽልማት ፕሮግራም አንዱ ሲሆን በስሩ ደግሞ ተከታታይ ሴቶችን ተጠቃሚ የሚያደርግ የቴሌቪዥን ፕሮግራም አለው። እንዲሁም ደግሞ ከተለያዩ ተቋማት ጋር አብረን የምንሰራው የክህሎት ትሬኒንጎች አሉ። ስለዚህ አመቱ ማርች ሲመጣ ብቻ ሽልማቱን ማካሄድ ሳይሆን አመቱ ሙሉ ሴቶች ላይ እየሰራ የሚሄድ ፕሮጀክት ነው። የሽልማት ዝግጅታችንም የሚሆነው ሁሉንም ያካተተ ነው። አይተሽ እንደሆነ በአሁኑ የሽልማት ፕሮግራማችንም ከክልሎችም የመጡ ተሸላሚዎች አሉ እና በሰፊው ተደራሽ እንዲሆን እያንዳንዱ ጓዳ ገብቶ ያልታዩ ያልተነገረላቸው በጣም ጀግና ሴቶች አሉ። የሚገርምሽ ወደፊት በቴሌቪዥን ፕሮግራማችን ላይ የሚታይ ነው የሚሆነው። ሽልማቱን ደግሞ እነሱንም ያካተተ ነው የሚሆነው። ስለዚህ ዋና ዓላማው እነሱንም ወደ ከህዝቡ ጋር የማገናኘትንም ስራ የእነሱንም አስተዋጽኦ የማጉላት እውቅና የመስጠት ስራ ነው የሚሰራው። ባደረግነው ሪሰርች ኢንተርቪዎችን በማድረግ የተለያዩ ተቋማትን በማነጋገር የሚዲያ ጥቆማዎችን በማግኘት በዛ አንጻር ነው እንግዲህ ምርጫው የነበረው። ከዚህ በኋላ በሚኖሩ ግን ሰፊ የህዝብን ድምጽ ባካተተ መልኩ ሰፊ ተደራሽነት ባለው ብዙዎችን በሚያካትት ሆኖ ነው የሚቀጥለው ማለት ነው። የትላንቷ ጥበበኛ የዛሬዋ መደላደል
ለነገዋ መሰረት ናት በሚል መሪ ቃል የስዕል አውደ ርዕይ የተከፈተው በዚህ ሳምንት ነበር። በዚህ የስዕል አውደ ርዕይ ሴቶች ብቻ የተሳተፉበት የስዕል አውደ ርዕይ ነው። 33 ሴት ሰዓሊያን ተሳትፈውበታል። ከ80 የስዕል ስራዎች ደግሞ ለእይታ ቀርበዋል። እነዚህ ስራዎች በሴቶች ብቻ የተሳሉ ድንቅ የጥበብ ስራዎች በአለ ፈለገ ሰላም የስዕልና የዲዛይን ትምህርት ቤት የቀረቡ ነበሩ። ከአንጋፋው ባለሙያዎች እስከ ጀማሪ የሴት ሰዓሊያን የተሳተፉበት ነበር። የስዕል ስራዎችም ስደት፣ የዘር ልዩነት በሴቶች ላይ የሚያሳድሩትን ተጽዕኖ የሚያሳዩ ናቸው። የስዕል አውደ ርዕዩ ካለፈው ማክሰኞ ጀምሮ ለተከታታይ 15 ቀናት ለተመልካች ክፍት ሆኖ የሚቆይ ነው። ትንሽ ስዕሎቹን ተመልክተን እንመለሳለን።